ይሄ 1% ጉዳይ ለከሌ የምንለው ሳይሆን የሁላችንም የባለሙያዎቹ መንግስትም ይሄን ነገር ትኩረት ቢሰጠው ደግሞ በጣም ሊያግዝ የሚችል ነገር ነው። ለሰርከሱ ይሄንን ቢሆንልን ብለህ በተከታታይ የምታነሳቸው ነገሮችን እስቲ ጠቅለል አድርገህ ንገረን። ይሄ ኮንቴምፖራሪ እና እንትኑን ያማከለ ፖሊሲ መኖር አለበት። የነበሩ ቻሌንጆች ምን ነበሩ? የተለያዩ አይነት ቻሌንጆች ነበሩ። አንዳንዶቹ ቻሌንጅም ቢሆኑ ጠቀሙን ብዬ እምላቸዋለሁ። እጃችን ላይ ያለን ያልተጠቀምንበት ሀብት ሚግር ሚዲየም ይዞ መጥቶ ሶሻል ቱል ሆኖ ህዝቡን ሞቢላይዝ የማድረግ አዌር የማድረግን ሮል በትልቁ የተወጣ ጥበብ ነበር። አምባሳደር ተብለው ከሚሄዱ ሰዎች በላይ ሮል በእነዚህ መመዘኛዎች 7ኛ ላይ ነበረ በ2017። ሀገራችን ውስጥ መስራት ያልቻለበት መንገድ ምንድን ነው? ሀገር የኪነ ጥበብ ፖሊሲ ሊኖራት ይገባል የሚለው ከዛ ጋር ተያይዞ የካሪክለም የምናምን ነገሮች እነዚህ ሁሉ በሌሉበት ሂደት ውስጥ ነው እኛ እዚህ ላይ ደረስ ነው ማለት ነው። ሰርከስ የተለመደ ነው። ለምንድን ነው ለስብሰባ ላይ ብቻ የሚያስፈልገው? ብቻ ሀገር 1860 ላይ ቆማለች ነው ምለው እንደ ኪነ ጥበብ ዘርፍ። ሰላም እንዴት ናችሁ? እንኳን ወደ ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት በሰላም መጣችሁ። ተሾመ ወንድሙ እባላለሁ። የሰላምና የሙዚቃዊ መስራችና ዋና ስራ አስኪያጅ ነኝ። እንደተለመደው በዛሬው ቀን አንድ ትልቅ እንግዳ ጋብዘናል። ይህን እንግዳችንን ለብዙ ጊዜ የምናውቀው ሰው ነው። በኢትዮጵያ ሰርከስ ዘርፍ ላይ በጣም ብዙ ስራ የሰራ ሰው ነው። እንግዲህ ስለ ሰርከስ ነው ዛሬ የምናወራው። አቶ ተክሎ አሻገር እንኳን ወደ እኛ ስቱዲዮ በሰላም መጣህልን። እኔም በጣም አድርጌ አመሰግናለሁ። እንኳን ተገናኘን ተሼ። በጣም ማከብር ብዙ ኤክስፒሪየንስ ብዙ አብረን ብዙ ነገር ያሳለፈን እንደ ወንድም የማይህ ትልቅ ማከብር ባለሙያ ነህ እና ኮስት ስላደረገኝ በጣም አድርጌ አመሰግናለሁ። እኔም በጣም ነው የማመሰግነው። ይሄን በጣም የምንጠብቀው ውይይት ነው። እንግዲህ ተክሎ ወደ ዋናው ስለ ኢትዮጵያ ሰርከስ ውይይት ከመግባታችን በፊት ተክሉ ማን ነው? አስተዳደጉን እና አሁን ምን ላይ ነው ያለው የሚለውን እስቲ አጠር አድርገህ ንገረን። ተክሎ አሻገር እባላለሁኝ። ያው ያደግኩትኝ የተወለድኩት ደሴ ነው፣ ግን በትንሽ በ9 ቀኔ ነው አዲስ አበባ የመጣሁት። ያደግኩት የሰርከስ ኢትዮጵያ የተመሰረተበት አካባቢ ነው፣ ላምበረት አካባቢ። እዛ አካባቢ ነው ተወልጄ ያደግኩትኝ። ከቤተሰቤ 2ኛ ልጅ ነኝ። የተማርኩትኝ ኮከበ ጽባህ ሃይስኩል ትምህርት ቤቱ ደግሞ ወደ መገናኛ አካባቢ ያለ ዘርፈሻዋና መዋዕለ ሕፃናት የሚባል አለ፣ እዛ ነው የተማርኩት። ከዛ በኋላ እንግዲህ በትምህርት ደረጃ ያው በትምህርቴን ቀጥዬ በማኔጅመንት ዲግሪ አለኝ። ከዛን ውጭ ደግሞ በዚህ በፊዚካል ቲያትር የማስተርስ ሌቭል ሰርቲፊኬት አለኝ ስዊድን። በእንትን ደረጃ ይሄን ያለኝ እንግዲህ ሰርከስ ውስጥ ከልጅነት ጀምሮ ያው እዛኛ ሰርከስ ኢትዮጵያ አካባቢ ስለሆነ የተጀመረው ሰርከስ ኢትዮጵያ ለሰርከሱ እንትኑ ነበረኝ፣ ኤክስፖዝድ ነበርኩ። እናቴም እዛ ነበር የምትሰራው ሰርከስ ኢትዮጵያ የተመሰረተበት አዳራሽ ላይ እሷ ናት እንትን ያለችው ያከራየችው ኃላፊ ነበረች እና ለእኔ እሱ ነበር። በተመሳሳይ ደግሞ መጀመሪያ ይሄ ሰርከስ ኢትዮጵያ ሲጀመር በቤተ እስራኤላውያኖች ነበር የተጀመረው እና እነሱ ቤተ እስራኤላውያኖች ትርፍ ጊዜያቸውን ሰርከስ እንዲሰሩ የሚያለማመድ ማርክ ለሸንስ የሚባል ሰው እዛ አሜሪካዊ ካናዳዊ ነው አስተማሪ፣ እሱ መጥቶ ሰርከስ ያለማመዳቸው ነበር። እሱንም ግቢ የተከራዩት እንደ አጋጣሚ የኔ አባት ያሳደጉት ግቢ ውስጥ ነው እና ለሰርከስ እሱ ኤክስፖዠር ነበረኝ። ከዛን ያው በሂደት ጓደኛዬ ነፃነት አሰፋ ይባላል፣ እሱ ሰርከስ ጀመረ። እኔ ያው እናቴም እዛ ስላለች የመምህርም ልጅ ነኝና ብዙ አልተፈቀደልኝም፣ ግን በሂደት ሳመር ፕሮግራሞች ላይ ሳተፍ ነበረ።
ከዛን ኢሚዲየትሊ ነፃነት ወደ ደብረ ብርሃን ሄዶ ሰርከስ ደብረ ብርሃንን ሲመሰረት እኔ በዛ ሂደት ውስጥ ቲያትር ውስጥ ሰራ ነበር። ከበሮ ድራም ይጫወት ነበር። ከዛን ደግሞ ውዝዋዜ ይሰራ ነበር። እነዚህን ነገሮች ይዤ ነፃነትን ጆይን አደረኩትኝ ደብረ ብርሃን ላይ። ከዛም በኋላ ሰርከስ ደብረ ብርሃን ላይ ሙሉ አቅማችን ኢንቴግሬት አድርገን መስራት ጀመርን ማለት ነው። ስለዚህ ሰርከስ ላይ የገባሁት በዚህ መልኩ ነው ማለት ነው። አሁን ምንድን ነው ያለህ ሮል በሰርከስ ዘርፍ ውስጥ? አሁን ላይ እንግዲህ ለሰርከስ ደብረ ብርሃንን በእኛ ከ1993 ዓ.ም ጀምሮ እስካሁን ድረስ በአርቲስቲክ ዳይሬክተርነት እየመራው ነው የሚገኘው። አሁን ላይ ደግሞ ባለፉት 4 ዓመታት የኢትዮጵያ ናሽናል ሰርከስ ኮንሶርቲየም ተመስርቷል። የእሱ ፕሬዚዳንት ነኝ ማለት ነው። ከረንትሊ የኢትዮጵያ ናሽናል ሰርከስ ፕሬዚዳንት ነኝ። ከዛ ደግሞ ፌስቲቫልም አለ። ኢትዮጵያ ናሽናል ሰርከስ ፌስቲቫል አለን። ናሽናል አለው፣ ኢንተርናሽናልም አለው። የዛም ፕሬዚዳንት ነኝ እኮ። እሱን ስለማግኘት ሌላ በቅርቡ ጊዜ ደግሞ በቲቪም እየታየህ ነው። አሁን ላይ የዚህ ሰርከስን አሁን ጥሩ እንትን እያለ ማህበረሰብ ውስጥ ውስንነቱ እየጠፋ አሁን ላይ በጣም ሰው የሚያው እንትን እያለ ስለሆነ የቴሌቪዥን ፕሮግራምም ተጀምሮ የታለንት ሾው አለ። አዲስ ታለንት ሾው ይባላል። በአዲስ ቲቪ የሚተላለፍ በዚህ በአሜሪካ ጎት ታለንት አይነት ፎርማት ያለ ነው። እዛ ላይ ደግሞ ያው ጁሪ ነኝ ማለት ነው። ጥሩ ተክሎ፣ እንግዲህ ያው የምናውቀውም ነገር አለ፣ የማናውቀው ነው። ተወዛዋዥ እንደነበርክ ከበሮ እንደምትመጣ እናውቅ ነበር። ጥሩ አውቀናል ዛሬ። እንግዲህ ተክሎ፣ ወደ ዋናው ውይይታችን ስንገባ የኢትዮጵያ ሰርከስን እስኪ ወደኋላ ሄደን ትንሽ እንየው። ለምን ያህል ዓመት ጊዜ የቆየ ታሪክ አለው ኢትዮጵያ ውስጥ ሰርከስ? ቆንጆ ጥያቄ ነው ተሼ። እኔ እንግዲህ በሁለት መልኩ ስለማየው ነው። አንደኛው ያው ዓለም ሰርከስን ሰርከስ ብሎ ወይም ደግሞ ኢትዮጵያውያን እኛ ኢትዮጵያውያን ሰርከስን ሰርከስ ብለን ጥበብ ነው ብለን ማወቅ የጀመርንበት ጀምሮ ያለውን ነው እንጂ እኔ የምረዳው ጉዳዩን በሌላ ነው። እሱም በኋላ ላይ እመጣበታለሁ። ላነሳልኝ ጥያቄ ያው ኢትዮጵያ ውስጥ ሰርከስ ያው በኃይለ ሥላሴ ወይም በጃንሆይ ጊዜ የተለያዩ የሰርከስ ከጃፓን ከግብፅ ሁሉ እያመጡ ምናምን ሰርከስ ይታይ ነበረ። እሱን አይተው ብዙ በወቅቱ የነበሩ በ50ዎቹ 60ዎቹ ላይ የነበሩ ወጣቶች የተለያዩ የሰርከስ እንቅስቃሴ ያደርጉ ነበር፣ ኢንዲቪዥዋሊ አባባ ተስፋዬንም ጨምሮ ማለት ነው። እና የዚህ ክላውኒንግ ከሰርከስ ብዙ ዘርፍ አለ፣ ወደ 6 አይነት ዘርፍ አለው። እና ከዛ ውስጥ የክላውኒንግ እና የማጂክ አይነት ነገሮች ታይተው ይሰሩ ነበር። እና በ1950ዎቹ ላይ እነዚህን ግለሰቦች ደግሞ ሰብስቦ ብሔራዊ ቲያትር፣ ናሽናል ቲያትር የሰርከስ ፕሮግራም ነበረው በዛ ጊዜ። እና ከዛም አልፎ ተርፎ ያው ስርዓቱ ከተቀየረ በኋላ በደርግ ጊዜ ኢቨን ስኮላርሺፕ ድረስ ተሰጥቶ አንድ ልጅ ራሻ ውስጥ እንዲማር ሁሉ ተደርጓል። ይሄ በኢንዲቪዥዋሊ የነበረ ሂደት ነው። ከዛን ውጭ ምንድነው ጂምናስቲክ የሰርከስ ውስጥ አንድ የሆነ እንትን ነው፣ ቤዝ ስራ ነው፣ የቤዝመንት ስራ ነው። እና ጂምናስቲክ ላይ የነበሩ ወጣቶች ከዛም በኋላ ደግሞ የሰርከስ ቅድም የኔን አመጣጥን ስነግር እንደነገርኩ ቤተ እስራኤላውያኖችን የሚያሰለጥን አንድ ካናዳዊ ነበረ። ከዛን እሱና አንዲ ጎልድማን የሚባል ያን ፕሮጀክት የሚመራ ሰው ለምን የኢትዮጵያ ሰርከስ አይኖርም ፋውንድ አናረግም ብለው ያንን ካሰቡ በኋላ ሄደው ጂምናስቲክ ፌዴሬሽን ላይ እና ወቀ ምሩን እነ ያሬድን እነ ሸዋለምን እነዚህን ወጣቶች ሰብስበው መቼ ነበር ያ ጊዜ? በ1984 ማለት ነው በኢትዮጵያ አቆጣጠር። የዛን ጊዜ ላይ እነሱ እንደዛ አረጉና ከቤተ እስራኤላውያን ደግሞ ጎበዝ ጃግሊንግ ምናምን የሚሰሩ ልጆች ነበሩ። እዛ በእነሱ እንትን ውስጥ እዚህ የሚኖሩ ነው። እዚህ ከጎንደር መጥተው እዚህ እስራኤል ኤምባሲ ላምበረት አካባቢ ነው ያለው። ለእስራኤል ኤምባሲ ወደ እስራኤል ለመሄድ ስለሚቀርባቸው እዛ አካባቢ እኛ ሰፈር አካባቢ ተከራይተው ነው የሚኖሩት ብዙ ማለት ነው። ስለዚህ እዛ ሲውሉ ቤተሰቦቹ ምንም ስራ የላቸውም፣ ልጆቹም ምንም ነገር የላቸውም።
ስለዚህ የሆነ ቦታ እንትን ቀደም እንዳልኩ የኔ አባት አሳዳጊ ግቢ ውስጥ በጣም ትልቅ ግቢ ነው። አሁን ማማስ ኪችን እንትን ከተባለበት ጎን ያለው ማለት ነው ትልቁ ግቢ። እዛ ግቢ ውስጥ የተለያዩ አክቲቪቲ እያደረጉላቸው እንዲውሉ ያደርጓቸዋል። ሶ አንደኛው ይሄ ስፌት ምናምን እቺ ኮፍያዋን ይሰራሉ ምናምን። ከዛ ልጆቹ ደግሞ ሰርከስ ሚውዚክ እንዲሰሩ አድርገው ያ እስኪሄዱ እስራኤል እስኪሄዱ ድረስ ያለውን ሂደት እንደዚህ ነበረ የሚያሳልፉት ነው። ሶ በዛ ሂደት ውስጥ ማርክ የሚባለው ጃግሊንግ ምናምን ነገሮች ያስተምር ነበር እና ሶ እሱና እንግዲህ አንዲ ጎልድማን ደግሞ ይሄንን ነገር የሚመራ የእሱ ፕሮጀክት የነበረ ሰው ነው። ሶ ሁለቱ ተነጋግረው የኢትዮጵያ ሰርከስ ለምን አናረግም ጂምናስቶች ጨምረን ምናምን ብለው ከዛን እዛው ቅርብ ያለ ቀበሌን ኮሚኒኬት ያደርጋሉ። እናቴ የምትሰራበት ቦታ ነው። እንደ አጋጣሚ እኔም የነፃነትም እናት እዛ ነው የሚሰሩት ቀበሌ። እዛ ሄደው ያንን አዳራሽ ተከራዩ። እዛ አዳራሽ ውስጥ እንግዲህ እናውቀን ምናምን ይዘው ሰርከስ ኢትዮጵያን ጀመሩ። ሰርከስ ኢትዮጵያ እዛ ላምበረት አካባቢ ተጀመረ። ከዛም በኋላ ጅማ እሱን ታይቶ ጅማ፣ ትግራይ፣ ናዝሬት፣ አዳማ እና ድሬዳዋ ከዛን እያለ ደብረ ብርሃን፣ ደሴ፣ ባህር ዳር፣ አዋሳ፣ ወልቂጤ እያለ እየተስፋፋ ሄደ ማለት ነው። እንግዲህ እንትኑ አመጣጡ ይሄ ነው። ከዛን እንግዲህ እኛም እየተረከብን መጣ ነው። እሱ ላይ እንገባለን። ከዛን ግን እዚህ ጋር ቅድም እንዳልኩ አንድ ነጥብ እኔ ግን የማነሳው ሁልጊዜ አሁን ላይ በጣም አንድ ትልቅ ዶክመንተሪ ላይ እንትን አንስቼዋለሁ ሜንሽን አድርጌዋለሁ እና ኤርታ ዶክመንተሪ ትልቅ አውሮፓ ላይ ትልቅ እዛ ላይ የተላለፈ ምንድን ነው ያነሳሁት ኮንሰፕት የዛሬ አንድ 16 ምናምን ዓመት በፊት የተሰራ ነው እና ምንድን ነው ያልኳቸው እኔ ሰርከስን በተረዳሁት ቁጥር ለካኛ ጥበብ መሆኑን ስላላወቅነው ነው እንጂ የዕለት ህይወታችን ውስጥ ያለ ጉዳይ ነው። ተሺ ለምሳሌ ቀይ አፈር ስትሄድ እነዛ እንትን ባና ቦይስ አሉ እነዚህ ስቲልት ላይ የሚሄዱት። ሐረር ስንሄድ ሴቷ እናት ይሄ ብርቱካን ምናምን ተሸክማ በጀርባዋ እንደዚህ ይዛ የሆነ ነገር እንደዚህ ይዛ እንደውም ሽልንጌ የምትባል ድሮ የተማርናት ስቶሪ አለች የምትሮጠዋ ሴት እሱ አለ። እንትን ጋሞ ስንሄድ ትልቅ የቀብር ስነስርዓቱ ካየው ሰርከስ ነው። ትግራይ ውስጥ ወደ ሰሜን አካባቢ ስትሄድ እንዳለ ቸርቾቹ ላይ በገመድ የሚገርም አወጣጥ የሚገርም ቴክኒክ ነው ያለው። ኤሪያል ነው እንዳለ። እነዚህ ነገሮች እኛ ጥበብ ሆኖ ልክ እንደ ሚውዚኩ እንደ ቲያትሩ ጥበብ ነው ተብሎ ሰው ወደ ስቴጅ እና እንደ አርት አላመጣውም እንጂ አብሮን የነበረ ነገር ነው ብዬ አነሳዋለሁ። ስለዚህ ቀደም እንዳልኩ እንደ ዘመናዊ አርት ያ ቀደም የነገርኩ ነገር አለ፣ ግን እኔ ግን አብሮን የነበረ ጥበብ ነው ብዬ ነው። ይሄ ጥሩ የጨመርከው እንትን ነው። ምክንያቱም ይሄንን አንዳንድ ጊዜ ለዚህም ነው ሰርከስ እንዴት ነው አመጣጡ ብዬ ጥያቄም እንደዚህም አይነት ነገሮችም እንዳሉ ስለማቅ ነው። ጥሩ ማንሳት ያለብን የሰርከስን እኔም እድለኛ ሆኜ በዛ አሁን በምትለው በ84 አካባቢ ያንን ሁኔታ አይቼው ነበር። በጣም ምንድነው ያልተዘከረለት ምንድነው የሚባለው ጥበብና ኢቭን ሰዎቹ በዛ ጊዜ የነበረው አብዮት በለው የሰርከስ አብዮት እናወቀ ጅማ እነ ተስፋዬ በረከት ከዛም እነ ነፃነት እና ብዙ የሚገርሙ ወጣቶች ትልቅ ባለውለታ ናቸው ብዬ ነው ገምተው። ምክንያቱም የእነሱ ምን ጠቀመ መሰለህ ተሺ፣ እነሱ ሰርከስ ጥበብን በደንብ ነው ያስፋፉት። ሰርከስ ጥበቡን በጣም አስተዋወቁት። ማለት ኦፍኮርስ እንደ ኢትዮጵያ ችግር ነበረበት፣ እንደ ስፖርት ይታይ ነበረ። ጥበብ ነው የሚለው ማንም ያልነበረም በወቅቱ። ቢሆንም ግን በደንብ አድርገው ህዝቡን ሞቢላይዝ አድርገውታል። ወጣቱ በዛን ጊዜ ላይ ማንም ወጣት ሰርከስ ነኝ ለማለት እንደ አንድ ፕራውድ አይደንቲቲ ያለ አይደል እንደ መኩሪያ እንትን ነገር ሆኖ በወቅቱ በመላው ኢትዮጵያ እና ኢቭን ሶሻል ፕሮብሌሞችን አድሬስ ለማድረግ ትልቅ ቱል በወቅቱ እንደምታውቀው ጊዜው የኤችአይቪ ወቅት ነበረ። ከዚህ ከብዙ የሶሻል ኢሹዎች የነበሩበት ወቅት ነበር እና ሚግር ሚዲየም ይዞ መጥቶ ሶሻል ቱል ሆኖ ህዝቡን ሞቢላይዝ የማድረግ አዌር የማድረግን ሮል በትልቁ የተወጣ ጥበብ ነበር እና በዚህ አጋጣሚ ናዌንም እነ በረከትም ተስፋዬም ይህንን ነገር እነ ያሬድ
ሁሉም እዛ ጋር ያንን ሮል የተወጡትን ባለሙያዎች መጥምቁ ጽና እነዚህን ሁሉንም በጣም በጣም የሚመሰገኑ ሰዎች ናቸው። ምክንያቱም የነሱ ጥረት ነው አሁንም የምናየውን ነገር ትልቅ ያደርገው። በላይ በጣም ቅድም ብሔራዊ ቲያትር ከተላኩት አንዱ በኋላ ላይ ባህር ዳር ሰርከስ እንትን ይል የነበረው በላይ በፍቃዱ ይባላል። እሱም እነዚህ እንዳሉ ነሸዋለም በጣም ኢቨን ለሀገር ለዚህ ለኢትዮጵያ ውስጥ ብቻ ሳይሆን ውጭም ሀገር ሰርከስን እንዲታወቅ ካረጉት ትልቅ ቁም ነገር ያደረጉት እነዛ ናቸው። ትዝ ይለኛል ምን አለው የዛን ጊዜ ላይ በጣም የሚገርመኝ ነገር በዛን ወቅት ላይ በጣም ክሊር ስትራቴጂ ነበራቸው። ምንድነው ኢትዮጵያ ውስጥ ሲኖር ሰርከሱ የሶሻል ቱል ነበረ። ለሶሻል ለአዌርነስ ምናምን ክሬት ለማድረግ ቱል አድርገው ይጠቀሙበታል። ሁለተኛ በጣም ኢንክሉሲቭም ነበረ። የተለያዩ ጎዳና ተዳዳሪዎች ተጋላጭ የሆኑ አቅም የሌላቸው ሰዎችን እንደ ፕሮቴክሽንም እየተሰጠ ጥበብን እንደ አንድ ፕሮቴክሽን መስጫ ቱል ሆኖ በዚህ መልኩ ኢትዮጵያ ውስጥ ሮል አለው። ከዛን ከኢትዮጵያ ሲወጣ ደግሞ አምባሳደር ነበር። ካልቸር ፕሮሞት ያደርጋል። እንደገና በጣም ደስ የሚል በወቅቱ እናወቀ የኢትዮጵያ ሰርከስን የሆነ አይደንቲቲ ሰጥተውታል። ይሄ ውዝዋዜው፣ ኮስቲዩሙ ምናምን ኢትዮጵያዊ ነገር እንዲል ሙዚቃው ይህን ነገር ተዳርጎ በወቅቱ ይሰራ የነበረው ደግሞ ወደ ውጭ ሲወጡ ደግሞ ትልቅ የኢትዮጵያ የባህል አምባሳደር ነበሩ። አሁንም እምልህ ያው አሁን ለማለት የፈለግነው እኔም አንተም ያ ነገር በጣም ለሰርከሱ እድገት ትልቅ ኮንትሪቢዩት እንዳደረገ ነው እና በዚህ አጋጣሚ ሁላችንም እናመሰግናቸዋለን። እኔም ራሴ ጅማ ሄጄ አይቻለሁ። መቀሌም ድረስ ሄጄ የመቀሌን ሰርከስ እዚህም ያሉትን በዛ ጊዜ የነበረው ጉዳይ ሁሌም ማስበውና ማስታወሳቸው ናቸውና የነሱ ለጃሲ መቀጠሉ በጣም ያኮራልም ደስ ይላልም። እንግዲህ ሌላው ጥያቄ ተክሉ እንግዲህ የሰርከስ በነዛ ሰዎች ባልካቸው ከሌላም ሀገር መጥተው እዚህ በእኛም ሀገር ሰዎች ጥንካሬ በኢንዲቪጁዋሎች ተጀምሮ ያደገ ነው። በፊትም የነበረው አሁንም አሰራሩ አንድ ነው። ኢንዲቪጁዋሎች ይጀምራሉ፣ አዳራሽ ይከራያሉ፣ ወጣቶችን ከህፃን ጀምረው ያሳድጋሉ፣ ፕሮፌሽናል ያደርጋሉ፣ ያስወጣሉ። አሁን አለማችን ላይ የሚገርም አፍሪካ ውስጥ እሱ ከአፍሪካ መሪዎች ነን፣ ምንም ጥያቄ የለውም። ከዓለም ደግሞ አሉ ከሚባሉ ሰርከስ እንትኖች ውስጥ አንድ ሆነናል። ይሄ በጣም ትልቅ ኢንቨስት ሳይደረግበት ነው እንግዲህ በዜሮ ኢንቨስትመንት በዚህ ይሄ በጣም የሚገርም ነው። ይሄ ለእኔ ሚራክል ነው ብዬ የማየው አንዳንዴ ሰርከሱን አሁን የሌሎችንም ዘርፎች ማየት እንችላለን፣ ግን የሰርከሱ ዩኒክ የሆነበት ምክንያት ራሱን ችሎ ራሱ አድጎ በጣም ትልቅ የደረሰ ሰርከስ ነው ብዬ ነው የምገምተውና ያ ባደገ ቁጥር ኦፍኮርስ ሌላም ነገር ያስፈልገዋል ብለን ነው እሱን ውስጥ እንገባለን። ግን የነበሩ ቻሌንጆች ምን ነበሩ? አሁን ጥሩ ነገሩን እያየነውም በፊትም አይተናል። አሁንም ምን ነበረ ለሰርከስ በጣም አስቸጋሪ ጉዞ? የተለያዩ አይነት ቻሌንጆች ነበሩ። አንዳንዶቹ ቻሌንጅም ቢሆኑ ጠቀሙን ብዬ እምላቸው አሉ። እኛ ወደ ኦፖርቹኒቲ የቀየር ናቸው። ለምሳሌ እንዳልኩ የኢትዮጵያ ሰርከስ ፎከስ አድርጎ የነበረው ይሄ ሎካሊ ያለ የተለያዩ ኢንክሉሲቭ የመሆን ይሄ ጎዳና ተዳዳሪዎችን እንትን ማለት ተጋላጭ የሆኑ ህፃናትን የመያዝ እነሱን የማሳደግና ጥበቡን የማሳወቅ ከዛን እሱን ተጠቅሞ ደግሞ ለማህበረሰቡ እንደገና መልእክት የማስተላለፍ አዌርነስ እንደዚህ የማድረግ ነበር። ከዛን ከ1997 በኋላ የኢትዮጵያ የዚህ የኦርጋናይዜሽን ነን ገቨርንመንታል ኦርጋናይዜሽን ምናምን ህግ ሲቀየር አንደኛው አፌክት ካደረጋቸው እንትኖች የእኛን ሰርከስ ኢትዮጵያን ነው። ሰርከስ በኢትዮጵያን ማለት ነው። ሰርከስ በኢትዮጵያ ሁላችንን የሚያዘው አምብሬላ ኦርጋናይዜሽን እሱን አፌክት አደረገውና ሁሉም ኮላፕስ አደረገ ማለት ነው። ስለዚህ አንደኛው ህጎች እንደዚህ አይነት ህጎች በጣም ተግዳሮቶች ነበሩ። ግን እኛ አሁን ይህንን ኦፖርቹኒቲ ነው ያደረግነው። ምንድን አደረግን? ሁላችንም ተበታተንን፣ ግን ወደ አዳራሻችን ወደ የግል ጉዳይ መጣንና ለካ ጥበቡ ዓለም ላይ ገበያ ያለው የሚሸጥ ነው። ይህንን እነ የኔነህ ተስፋዬ በጣም በዚህ አጋጣሚ መመስገን ያለባቸው በር ከፋቾች ናቸው። ይህንን ነገር አዩት፣ አገኙት ማለት ነው ይህንን መስመር። ስለዚህ ምንድን ሆነ?
ለካ አርትን ዲቨሎፕ አድርገን ከዓለም የሚፈለገው የገበያውን ሁኔታ እያጠናን እዚህ እያሳደግን ለካ ኤክስፖርት ማድረግ እንችላለን ታለንት የሚል መጣና ሁላችንም ቅድም እንደነገርኩ ይሄ ማህበራዊ እንትን ላይ ያተኮረውን ትተን ወደ ታለንት ዲቨሎፕመንት ውስጥ ገባን። ታለንት ዲቨሎፕመንት ፍሮም ግራስሩት ሌቭል ቱ ፕሮፌሽናል ሌቭል ማለት ነው። ኢንቱ ፕሮፌሽናል ሌቭል መሄድ ጀመርንና እሱን እያደረግን ታለንት ኤክስፖርት ወደ ማድረግ ገባን። which became like opportunity ሆነ። ትልቅ opportunity። ይሄ አንደኛው ተግዳሮት ነበር በወቅቱ ከነበረው። ሌላኛው ተግዳሮት ዘርፉ ስፖርት ነው እዚህ ሀገር በቃ ጂምናስቲክ ነው። ጂምናስቲክ አንድ ኮምፖነንት ነው ሰርከስ ውስጥ። ሰርከስ የካልቸር ዘርፍ ነው፣ አርት ነው፣ ጥበብ ነው። ውስጡ ሚውዚክ አለው፣ ውስጡ ዳንስ አለው፣ ውስጡ ፔይንቲንግ አለው፣ ስዕል አለው፣ ውስጡ ስቶሪ አለው። በተለይ በዚህ በሞደርን አርት ላይ መሪ ከሚባሉ ነው። ታውቀዋለህ አንተ የስዊድን ኮልቸር ላይ ፖሊሲ ላይ ሁሉ ነገር ላይ ትልቅ ልምድና ኤክስፒሪየንስ ያለህ ነህ እና ምን ያህል ሰርከስ እዛ ሀገር የኪነ ጥበብ እንትን ላይ ምን ያህል ሮል እንዳለው ታውቃለህ። በዚህ በኮንቴምፖራሪ እና ሞደርን አርት ላይ ማለት ነው። እና ይህንን ማንም ግንዛቤ የለውም። ፖሊሲ ሜከርስ ገቨርንመንት በኩል ምናምን ማንም ስለሌለው በቃ ለጂምናስቲክ ውድድር ነው የምትፈልገው። ይሄ አንደኛው ችግር ነበር። የዘርፍ የሴክተር የዘርፍን የመለየት ጉዳይ ሌላኛው ችግር ነበር። ከዛን ውጪ አሁንም ድረስ የቀጠለው ኢንፍራስትራክቸር፣ ምንም አይነት ኢንፍራስትራክቸር የለም። ይህን ሁሉ ታለንት አፍሪካ ላይ እየመራን ዓለም ላይ በ2017 በዓለም የሲርከስ ሲምፖዚየም ላይ ኢትዮጵያ በታለንት ብዙ አርቲስት በማቅረብ በቫራይቲ ኦፍ አክት ብዙ አርቲስት በማቅረብ እና ብዙ አርቲስት በእነዚህ በሁለቱ እንደ እንትን ማለት ነው በእነዚህ መመዘኛዎች 7ኛ ላይ ነበር በ2017። አሁን በእርግጠኝነት የምነግርህ ከሊደሮቹ ውስጥ ነን። ወደ 4 ወደ 5 እንጠጋለን፣ ወደ 3 አንገባ ወደ 4 እንመጣለን ማለት ነው። ገብቷል። ይሄ ሁሉ ነገር አቺቭ የተደረገው ምንም ኢንፍራስትራክቸር በሌለበት፣ ምንም አይነት ፋይናንሻልም ሆነ ኢቭን የሞራልም ሰፖርት የለህም። የሚገርም ልጆቹ ኢቭን ከቤተሰብም ሞራል አይደገፉም ነበር። እኛ የምናሳድጋቸው ልጆች ቤተሰብ እንትኑ የለውም ሀሳቡ ምናምን ስለሌለ አገሪቷም ጋር ያለው ፖሊሲ ምንም ያሉ ጋፖች ስላሉ ምንም እንትን ስለማይል ይህንን ሁሉ በኢንፍራስትራክቸር ምናምን ያለውን ችግር ተቋቁመን ነው ሌላኛው ማለት እሱ አሁንም ድረስ የቀጠለ ነው ሌላኛው ችግር ማለት ነው። ከዛን ውጪ እንደምታውቀው ይሄ ጥበብ እንትን ይፈልጋል፣ የኢንሹራንስ ሴፍቲ። ኢንፍራስትራክቸሩ ብቻ በቂ አይደለም፣ ኢንሹራንስ ይፈልጋል፣ ሴፍቲ ይፈልጋል። እሱም አሁን የቀጠለ ምንም አሁን ላይ እንትን ያለ ነገር ነው ማለት ነው። ስለዚህ እነዚህ ነገሮች በጣም አድርገው አፌክት አድርገውና እንደምታውቀው አንተም ብዙ ዓመት እየታገልከው ያለው ሰላም ኢትዮጵያ እየታገለው ያለው ነገር አለ። ይህች ሀገር የኪነ ጥበብ ፖሊሲ ሊኖራት ይገባል የሚለው ከዛ ጋር ተያይዞ የካሪክለም የምናምን ነገሮች እነዚህ ሁሉ በሌሉበት ሂደት ውስጥ ነው እኛ እዚህ ላይ ደረስ ነው ማለት ነው። ስለዚህ እነዚህ ተግዳሮቶች በጣም አድርገው ጎድተውናል። አዎ እንግዲህ የዚህ የኢትዮጵያ ሰርከስ ያለውን ልክ እንዳልከው ነው። በዚህ ባልተስተካከለ ኢንፍራስትራክቸሩ ትክክል ባልሆነ ሶሳይቲ ውስጥ ባለው ችግር አልፎ ያን ማድረጉ የሚገርም ነው እና አሁን እንግዲህ ስቲል የሚቀጥል ችግር ነው። ያም ችግር በጣም ምን መሰለህ ግን የኛም ይቅርታና የኛ ደግሞ በጣም የሚከፋው ጥበቡ ውቅያኖስ ተሻግሯል። ገብቷል። ውቅያኖስ ስንሻገር ዓለም ላይ ያሉ ሀገሮች ይሄ ሁሉ ነገር አላቸው፣ ፖሊሲ አላቸው፣ ኢንፍራስትራክቸር አላቸው፣ ኤቭሪቲንግ አለ። ኢቭን ኢንተርቴይንመንቱ በውስን ኪነጥበብ ዘርፎች የተያዘ አይደለም፣ ውጭ ዓለም አቀፉ ላይ ማለት ነው። እዚህ ሀገር አሁን ስትመጣ ሚውዚክ ኮንሰርት ነው የሚኖረው ወይ ፊልም ነው የሚኖረው። ከዛን ውጭ ደግሞ ቲያትር አለ፣ ሌላ ነገር የለም። ለቤተሰብን ይዘ ሙሉ ኢንተርቴይንመንት አማራጭ ኢንተርቴይንመንት የለም። ይሄ ሁሉ ነገር እዛ አይተን እንመጣና እዚህ ስንመጣ ምንም ነገር የለም። እኛን የፖሊሲ አለመኖር የዚህ ኢንፍራስትራክቸር አለመኖር ይበልጥ እዛ ቆጭቶን መተን እንደገና እዚህ እየጎዳን ነው ማለት ነው። ትክክል ነው። እኔ አሁን ከብዙ ጋር ነገር ነው ይሄንን ኮምፔር የሚያደርገው። ምክንያቱም በየሄድኩበት ሀገር በሙሉ የማየው ጉዳይ አሁን እንዳልከው ሌላው የሰለጠነው ሀገር ሁሉ ነገር ያለው ሀገር የማይሰራውን ስራ ነው እየተሰራ ያለው።
ቢሆን ኖሮ እኛ የተስተካከል ነገር ቢኖረን ኖሮ ኢማጂን ምን አይነት ነገር እንደምንፈጥር። ይሄ አሁን የሚያሳየው ምንድን ነው? በብዙ በኩል በተለያየ ከመንግስትም ከሌላም በኩል ያሉ ሰው ነገሩን አንደርስታንድ አላደረጉትም ማለት ነው። ህብረተሰቡም ገና ይቀረዋል። ግን የህብረተሰቡ ብቻ ችግር ሳይሆን ይህንን ያለውን እጃችን ላይ ያለውን ሀብት አለማወቃችን ነው። እኔ ብዙ ጊዜ የምለው ነገር አለ። የኢትዮጵያ ሰርከስ፣ ኢትዮ ጃዝ የኢትዮጵያ ጃዝ በተመለከተ እጃችን ላይ ያለን ያልተጠቀምክንበት ሀብት በግለሰቦች በተወሰኑ ሰዎች ግን ዓለምን ኢትዮጵያን ያስተዋወቅንበት ነገር ላይ ያለ ነውና ይሄ ትልቅ መልእክት ነው። ይሄ ነገር ኦርጋናይዝድ ቢሆን በደንብ ሲስተም ቢልድ ቢደረግለት ኢንቨስት ቢደረግ በጣም ዩኒክ የሆነ ስራ መሰራት አለበት። አሁን እንዳልከው ነው። ውጭም ወደ ውጭ ሀገር ቱርም ለማድረግ እንደ አምባሳደር ተሆኗል ኦልሬዲ። አንዳንድ ጊዜ አምባሳደር ተብለው ከሚሄዱ ሰዎች በላይ ሮል ያለው አምባሳደሮች መኖራቸው ምንም ጥያቄ የለውም። ግን ይሄ ደግሞ አዲሽናል በጣም ለሀገራችን ትልቅ ቁም ነገር ሊሰራ የሚችል ዘርፍ ነው። የውጭው እንደዛ ነው። ኢቭን ደግሞ ወደ ሀገራችን ደግሞ ስታመጣው አሁን አንተም አንስተዋል። ይሄን የመሰለ ኃይል እያለ ሀገራችን ውስጥ መስራት ያልቻለበት መንገድ ምንድን ነው? እስኪ እዛ ላይ በደንብ እናወራ። ምክንያቱም የምናውቃቸው ችግሮች አሉ። በአንተ አፍ ምንድን ነው ችግራችን? በተለይ በአሁን ጊዜ ፓርኮች አሉ፣ ቲያትር ቤቶች እየተሰሩ ነው፣ ሰርከስ የተለመደ ነው። ለምንድን ነው ለስብሰባ ላይ ብቻ የሚያስፈልገው? ለምንድን ነው አሁን ቅድም እንዳልከው ቤተሰቡን ይዞ ሰው ቅዳሜና እሑድ ሰርከስ ማየት ያልቻለው? ኢኒሼቲቮች አሉ፣ እሱ እንዳለ ሆኖ ነው። ግን እዚህ ሀገር የሚያስፈልገን ነገር በጣም ብዙ ስለሆነ እስቲ እሱ ላይ እንወያይ። ይሄ ነው ምንድን ነው መሰለህ እንዳልኩ በቃ በሆኑ ውስን የኪነ ጥበብ ዘርፎች ሀገሪቷ ኢቭን ሚዲያውንም እዚህ ጋር ለይቼ አላይ ሚዲያውም ተጨምሮ የሚያተኩሩት ውስን የኪነ ጥበብ ዘርፍ ላይ ነው። እኔ ሁልጊዜ የተለያየ ቦታ እናገረዋለሁ። ይቺ ሀገር 1860 ላይ ቆማለች ነው ምለው እንደ ኪነ ጥበብ ዘርፍ። ይሄ የሞደርን አርት ሪቮሉሽን እና አብዮት አልነካትም። ገብተዋል ማለት የሚጠቅመን ነገር አልነካትም። ሚዛ ውስጥ እንደዚህ አይነት ነገሩ ጠቃሚ ነው ብዬ ስለማስብ ማለት ነው። አሁን ድረስ የምታያቸው ነገሮች ብዙዎቹ ነገሮች ትራዲሽናል እና ክላሲካል ናቸው። ከዚህ ሞደርን አርት ጋር ከኮንቴምፖራሪ ምናምን እነዚህ ደረጃውን ጠብቆ የመጡ ነገሮች የሉ። ስለዚህ ይህንን ከማስፋት አንጻር ኢንተርቴንመንቱን ለህብረተሰቡ አማራጭ ከመስጠት አንጻር ውስንነት አለ። በምን እንደሆነ አላውቅም። ኦፍኮርስ ይህንን ለማድረግ ፖሊሲ፣ ስትራቴጂ፣ ካሪክለም ምናምን እንደሚፈልግ ምንም ስለሌለንም ነው ትልቁም ፓርቲ ይወስዳል። ግን ከዚህ እኩል ለእኩል እኛ ባለሙያዎቹ ላይ ማየት የምፈልገው ነገር ምንድን ነው እና ሚዲያ ባለሙያዎቹ ላይ ለእንደዚህ አይነት ነገር ትኩረት አይሰጡም። የተለመደች ነገር አለች። ሚውዚቃ ዘፋኝ ሆነ እንትን ካልክ ይወራልሃል፣ ሚዲያውም ያወራልሃል። እዚህ ሀገርም ያለው ነገር ቅብብሎሹ ጥሩ ነው። ፊልም ከሆነ እንደዛው ነው፣ ቲያትር ከሆነ እንደዛ ነው። ሌሎች የጥበብ ዘርፎች ላይ እንደ አማራጭ ህብረተሰቡን ኦፕሽን የመስጠት ነገር ላይ በጣም ውስንነት አለ። ይሄ ከምን የመጣ ነው? እዛ አካባቢ ጋር ኪነ ጥበቡን እየመራው እንትን እያለው ያለው ሰው ለተለያዩ ዳይቨርስ የሆኑ የጥበባት አይነቶች ያለን አቀባበል ችግር አለበት ብዬ አስባለሁ። አንደኛው እሱ ነገር ነው። ሁለተኛው ነገር ደግሞ እንደ ሀገር ይሄ ማለት የዚህ ፖሊሲ ላይ ካሪክለሞች ላይ ምናምን ምንም የተሰራ ነገር የለም። ኦልሞስት ዚሮ ነው። ገና አሁን ነው እንትን ኢኒሼቲቭ ረጅም ጊዜ ሰላም ኢትዮጵያ ሁል ጊዜ እኔም አብረን በነበርንበት ዘላስት አሁን ጉዳዩ በደንብ ብድግ ቢልም እኛ ግን እያወራ ነው የነበረና በጣም ብዙ ዓመት ስንጨቀጨቀው የነበረ ጉዳይ ነው። እና እነዚህ አይነት ነገሮች እንትን ነው። ሌላኛው ይሄ እዚህ ሀገር ስታንዳርድ የለም ኪነ ጥበብ እኔ አሁን ሌቭል ምንድን ነው ሰርከስ ላይ የትኛው ሌቭል ላይ ነው ያለሁት? አይለካም። እዚህ ሀገር ስለማይለካ ምን ሆኗል መሰለ፣ ዝም ብሎ ሰንበዲ የራሱ ሚዲያ ወይ የሆነ ነገር ይይዝና ምናምን ዝም ብሎ ኦን ቶፕ ኦፍ ዩ ይመጣባል።
ገብቷል። ይሄ ሲስተም የለውም፣ ስርዓት የለውም፣ አይመዘንም። ይሄንኛው ነገር በጣም በራሱ ችግር አለው ብዬ አስባለሁ። ኢንክሉዲንግ እንግዲህ ክሪቲክሱ ምናምን ተያይዞ ያለው ነገር። ሌላኛው ኢንፍራስትራክቸሮቹ እዚህ ሀገር የሚሰሩ ኢንፍራስትራክቸሮች በቃ ወይ ቲያትርን ነው ወይ ሚውዚክን ነው አለበለዚያ ፊልም ቤትን ነው በቃ ታስቦ የሚሰሩት። እኛ እኮ ተሺ የሆነ አዳራሽ እዚህ ሀገር ገና ስንገባ ቃና ነው ብንለው ከፍታውን ትክክል ወይ መሬቱን ነው የምናየው፣ ሲሚንቶ ነው። ገብቷል። ላይ ስትሄድ እንዲህ ነው ጣሪያው። ግን አሁን እንደምታውቀው አሁን ላይ በዚህ ቅድም እንዳልኩ አገሪቷም ቆማለች 1860 ላይ የምልህ ይሄ ነው። ታውቃለህ ስዊድን አብዛኞቹ የካልቸር እና የፐርፎርሚንግ እንትኖች ቬኑዎች ፋብሪካ የነበሩ ቤቶች ናቸው የሆኑት። አስበው እነዛ አብዮት ይህን ያህል አብዮት ተከናውነው እነዛ ነገሮች አሁን የኪነ ጥበብ ቬኑ ሆነዋል። እኛ ሀገር ግን እየተሰሩት ያሉት ስራዎች ራሱ ኢንክሉሲቭ አይደሉም። ማለት ሰርከስን አያማክሉም። የተለያዩ ኤክስፐሪመንታል የሆኑትን ይሄ ሞደርን አርት ውስጥ የሚፈረጁትን እንትኖች የያዙ አይደለም እና ፐርፎርም አድርገህ ራሱ ልትሰራበት የምትችልበት ቬኑ የለም። ግን በአሁኑ ጊዜ አሁን ይሄ ትክክል ነው፣ ልክ ነህ ተክሉ። ግን አሁን በውጭም ሀገር በየሀገሩ የምናየው ጉዳይ ሰርከሶች የተለያየ እንትን ይፈጥራሉ። እንደ ትልልቅ ድንኳኖች፣ ፕሮፌሽናል የሆኑ ነገሮች በተለይ እንደዚህ ፀሐያማ በሆነ ጊዜ አንድ ቦታ በየቦታው አሁን እኔ የምኖርበት ሀገር ራሱ በየሰፈሩ ትልቅ ይከራዩና ለ3-4 ወር በየቀኑ ነው ስራቸው በየቀኑ እና ያ ራሱ አንድ ፖሲቢሊቲ ነው። እሱ ራሱ በሁል ጊዜ ነው የማስበው ይሄን ሁሉ ሰርከስ ግሩፕ ባለሙያ እያለ ውጭ ሀገር እያሳደመ እንዴት ነው የኛ ሀገሩን ሰዎች አሁን በቲቪ እናያለን። እንዴት እንደሆነ ታውቃለህ? አሁን ለምሳሌ እኔ ድንኳን ቴንት ላምጣብል ከሰርከስ የተያያዙ ነገሮች ላምጣብል የኢትዮጵያ ታክሱ አንችሎ። ምክንያቱም የኢንቨስትመንት ኮዱ ላይ ኪነ ጥበብ እዚህ ሀገር አታውቀውም፣ እንደ ሌክዠሪ ነው የሚታየው። አሁን ባለን ሂደት እንዴትም አድርገህ ያንን የሚያክል ግዙፍ ነገር እንዴት አድርገህ በምን ኢኮኖሚ እንዴት ታስገባዋለህ? ገብቶሃል? የተለያዩ የያዝናቸውን እኮ ከበሮ ይዘነው የወጣነውን ከበሮ ይዘነው ስንመለስ እኮ ታክስ ተብለን ነበር። በጣም ትልቅ ብዙ ጥያቄ አለ። ገብቶሃል? የሰርከስ ማቴሪያሎችን አይታወቅም በከስተም ቢሮ ምናምን ማቴሪያሎቹ ስንት ብር ነው እንትን እንደሚባለው ልክ ሌላ አይተም እንደሚታወቀው የኛ አይታወቅም። ገብቷል። ኢቭን ሌክዠሪ ነው ተብለህ እንኳን እንትን ለመባል ማለት ነው። እና እንደዚህ አይነት ነገሮች ሊሚት አድርጎናል እንጂ እኛ ኤክስፖዠሩ አለን፣ ኤክስፒሪየንሱ አለን። ዓለም ላይ የትም እኛ ያልደረስንበት ቦታ የለም ዓለም ላይ ማለት ነው። ከዳር እስከ ዳር ዓለም ላይ ማንም ያሉ አገሮች ላይ ሁሉም በዚህ ደቂቃ አርቲስቶቻችን አሉ። ትክክል። ግን ያ ሁሉ ኤክስፒሪየንስ እናንተንን አምጥተን ሀገራችን ላይ እንጠቀም ብለን ስንል እነዚህ ነገሮች ማነቆቸው ነው። ትክክል። እዚህ ላይ ላቋርጠህና አሁን ትልቅ ነገር ነው ያነሳው የታክስ ጉዳይ ሁሉም ሴክተሩ ላይ ሁሉም ሙያ ላይ ያለ ችግር ነው። አሁን እናንተ ላይ ፎከስ ብናደርግ የሰርከሱ ላይ እኛ በሰላም ከአፍሪካ ህብረት ጋር በመሆን አንድ ትልቅ የአፍሪካ ህብረት ከሜምበር ስቴቶች ከየሀገሩ ጋር የተስማሙበት ሀሳብ አለ። ለባህሉ ዘርፍ በ2030 1% ለባህል ዘርፍ ይሁን የሚል አለ። ያ ረጅም ትልቅ ሀሳብ ነው። ያ እንኳን ባይኖር የፋይናንሱ ባይኖር እንኳን በሌላ ነገር አሁን የምታወራው ነገር በታክስ ያን ነገር የማቅለል ጉዳይ ኢንቨስትመንት ነው ነገር እና ያው ምን ያነሳው ነገር ቢታሰብበትና የዘርፉ ጠቃሚነት ለባለሙያው ለህብረተሰቡ አሁን በወጣ ብትልና አንዱ ዊኬንድ ላይ የት ነው በቀን ሄደህ እንደዚህ ቲያትሮች አሉ፣ ቲያትር አለ፣ ሙዚቃ፣ ሶስቱ ነገሮች አሉ። ግን አሁን ሰርከስ በየቀኑ ሁሉ ማየት የምትችልበት ኦፖርቹኒቲ አለ። ይሄንም ያህል ሀገር ኢንካም ጀነሬት ማድረግ ይችላል፣ ሰው መዝናኛ የሚሆነው እና ይሄ አሁን ያነሳው ነገር በጣም ብዙ ጆሮ ላይ መድረስ አለበት። አሁን ይመስለኛል ኦፍኮርስ አሁን ያለው ነገር ለውጥ አለ፣ ትንሽ ለውጥ እንዳለ ፕሮግሬሲቭ ነገሮች አሉ። ምን ይጀምራል መሰለህ? እኔ የማምንበት አንድን ነገር ከመገንዘብ ይጀምራል፣ ከማወቅ ይጀምራል። አሁን ያለው ነገር ኤክስፖዝድ የሆነ መሪዎችና ፍላጎት በተለያየ ባደገው አስተሳሰቦች የመቀናት
እንደዚህ አይነት ሐሳብ ያላቸው አመራሮች አሁን አሉ። እነሱ ደግሞ ቶሎ እንደዚህ አይነት ነገሮችን ቶሎ የማምጣት ቶሎ እንደዛ ያንን አሁን የምንመኘውን አሁን ቀደም እንዳልኩ ሰፈሬ ጋር ሰርከስን እንዲሳለ ለ3 ወር በተከታታይ ያየው ነበረ። ሰፈሬ ጋር እየመጣ ምናምን እንዳልከው እንደዚህ አይነት ነገር የሚመኙ ነገሮች አሉ። እሱን ለማድረግ አንድ ቤዚክ የመጀመሪያው እዚህ ሀገር እኔና መንግስት መካከል ምንም አይነት አግሪመንት የለም። የኔና መንግስት እኮ አግሪመንታችን በፖሊሲ ነው የሚታሰበው። በፖሊሲ ነው ሁሉ ነገር፣ ምንም ነገር የለም። አሁን እንዳልኩ ፖሊሲ ላይ ቢኖር ኢንቨስትመንት ኮዱ ወደው ሳይሆን በግዱ ይከፍታታል። ይገባል። ቦታ ብፈልግ እቃ ላምጣ ብል ማበረታቻ ውስጥ እንዲገባ የማድረግ ምናምን። ዋናው ኮዙ ፖሊሲ ነው። ፖሊሲውን አሁን ላይ ኦልሬዲ እየተሰሩ ያሉ ነገሮች ያሉ ነገሮች አሉ። ኢንክሉሲቭ መሆን አለባቸው። ብዙ ባለሙያዎች መግባት አለባቸው ብዬ አስባለሁ። የብዙ ዲያሎጎች ውስጥ ሂደቱ አጠቃላይ ውስጥ ብዙ ባለሙያዎች መኖር አለባቸው ብዬ አስባለሁ። ለምን ዘላስት 10 ምናምን ይርስ ሲያነሱ ይህንን ሀሳብ ይሄ ነገር ይዳረግ የተለያየ ዓለም ኤክስፒሪየንስ ነው። ሰላም ኢትዮጵያ የብዙ ሰዎችን አምጥቶ ወርክሾፕ ሁሉ አዘጋጅቶ ያውቃል ምናምን እና የሰላም ኢትዮጵያ ራሱ ኢንፑት እንደዚህ አይነት ነገር ውስጥ መኖር ቀላል ነገር ነው ብዬ አላስብም፣ በዚህ ሂደት ውስጥ የነበሩ ሰዎች ሁሉ። ስለዚህ አንደኛው እንደዚህ አይነት ኮዝን ቶሎ የመፍታት እሱ ከመንግስት ጋር እሱ አግሪመንት ካለ ነገሮች ይቀየራሉ ብዬ አስባለሁ። ለዛም ደግሞ በቅርቡ ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ አንዱ ያነሳነው ሀሳብ ነው። በቅርቡ ምላሽ የሚያገኝ ነው ማለት ነው። በጣም ጥሩ ነው። ይሄ አሁን የትልቅ እድገት ያለበትን ሁኔታ ሁላችንም እያየን ነው። አሁን ስፔሻሊ አሁን ከተማው አዲስ አበባ እየተቀየረ ነው ያለው። ፓርኮች ሲሰሩ ነው ያለው። ትልቅ የሚገርም አይነት ለውጥ ነው ያለው እና ያ ለዚህ ለሴክተሩ ትልቅ እድል ነው፣ እንደ እድል ነው። አሁን ይሄ አሁን እንዳልከው መዘጋጀት ያለበት መግባት ያለበት እንደዚህ ፖሊሲዎቹ ምን የሚሰመርባቸው ናቸው። ሌሎችም እናውቃለን የተለያዩ ኢኒሼቲቮች ኢቨን ሰርከስ ቦታዎች በመንግስትም በግለሰቦችም እየተደገፉ የሚሰሩ ነገሮች አሉ። ይህም የሚበረታታና ጥሩ ነገር ነው። አሁን ላይ በጣም በሚገርም አሁን መንግስት የሚያዘጋጃቸው ትልልቅ ዓለም አቀፍ መድረኮች አገር አቀፍ መድረኮች ሰርከስ ኦልሬዲ በቃ ከፊት ሆኖ እየቀረበ ነው። ይሄ ለእኛ በጣም እንደውም አሁን ባለሙያዎቹ ስንገናኝ ለሰርከስ ጥበብ ይሄ አሁን ያለው ወቅት ጎልደን ታይም ነው፣ ጎልደን ኦፖርቹኒቲ ነው ብለን ነው ኮንክሉድ ያደረግነው ማለት ነው። ስለዚህ ያለው ኤክስፖዝድ የሆነ ኤክስፖዠር ያለው የእኛም ፖቴንሻል የተረዳ እንትን አለ አካል አለ። እሱ ደግሞ ቀደም እንዳልኩ በሲስተም በስርዓት ሲመለስ የዛን ጊዜ ላይ አሁን የጓጓንለት ኢትዮጵያን በስራው በተግባሩ እየመራን ነው እያለን ነው። አፍሪካን ከዓለምም ኢንፍሉዌንሻል ነን ብለናል። አንደኛው እየሰራ ነው ካለነው ነገር አንዱ ኢትዮጵያን የሰርከስ ሀብ እናደርጋታለን። የአፍሪካ መሪ መሆኗን የሚያሳይ የፖለቲካል ሲቲ ናት፣ ግን በኪነ ጥበብ መምራት አለብን ብለን እየመራን ነው በተግባር። ግን የሆነ እዚህ ጋር ስርዓት አድርገን ጎን ለጎን መምራት ያለብን ነገር አለ ብለን አምነናል። ሁለተኛ የዓለም የሰርከስ የፌስቲቫል ዴስቲኔሽኖች አሉ እና ካላንደር አለ። እዛ ውስጥ ኢትዮጵያን እንከተላለን ብለን እናስባለን እና ለዛ ነው አሁን ቅድም አንስተዋል ፌስቲቫልም እየሰራን ያለ ነው። እንደ ኢትዮጵያ ናሽናል ሰርከስም በጥምረት ተሰባስበን ይህንን ሰርከስ የአፍሪካ ሀብ ማድረግ አለብን ብለን ወደ 53 ሰርከሶች በኢትዮጵያ ውስጥ ያሉ በ9 ክልልና በሁለት ከተማ አስተዳደር ያሉ ሰርከሶች ወደ 6000 በላይ ሜን ፐርፎርመር ያላቸው እነሱ ተሰብስበን ይህን ጥምረት መስርተን ይህን ዓላማ ካደረግናቸው ነገሮች አንዱ ዋናው የኢትዮጵያን የሰርከስ ሀብ ማድረግ። በጣም ደስ የሚል ፕሮግረስ ነው። እኔ እውነቱን ለመናገር ይህን ብዙ ዓመት ያወራ ነው። እኔም አንተም በግል እንተዋወቃለን። ሌሎቹም ብዙ የደከሙበት ጉዳይ ነው። አሁን ሜንሽን ያረካቸውም በትልልቅ ሳሚትሎች ላይ ምናምን የሰርከስ ጥሩ ሮል መኖሩ ትልቅ እድገት ነው። ዋናው ጥያቄ ወደ ታች እንዴት ነው የምናወርደው ነው። ለዚህ ለህብረተሰቡ ብዙ ጊዜ እንደዚህ አይነት ዲስከሽኖች ላይ ጥሩ መሰራት ያለውን ነገር ማድነቅ አለብን። መሰራት አለበት ብለን ደግሞ ያስፈልጋል የሚል ነው ማንሳት አለብን። የእኛ ሁል ጊዜ የእናንተም ስራ የእኛም ስራ የሁሉም ስራ ምንድን ነው ሴክተሩ እንዲያድግ የማድረግ ጉዳይ ነው። ጣት ወደዛ ዋናው ይሄ ነገር አሁን እኛ የምንወያየው የተጀመረው ነገር እየተሰራ ያለው ነገር ቢያድግ ተጠቃሚው ሀገር
ባለሙያ ነው። ምንም በጣም በዛ እንስማማለን። እና ይሄ የተጀመረው ነገር በጣም ጥሩ ነው፣ መቀጠል አለበት። ወደ ታች ግን መውረድ አለበት። ህብረተሰቡ ፓርኮችን መጠቀም አለበት። ለዛም ይሆን ትልቅ ኃይል አለ። በሰርከስ በለው በሙዚቃ በለው በብዙ ያንን ቢዚ ማድረግ አለብን። ምንም ጥያቄ የለውም። የሰርከሱ በጣም ዩኒክ ነገር ሚራክል እንደምትሰሩ እኔ ይታየኛል። እና የሚገርም እኛ ሀገር እኮ ልጄን ይዤ ባለቤቴን ይዤ የሆነ ቦታ የሚዝናና ቦታ የኪነ ጥበብ ፐርፎርሚንግ ቦታ ልሂድ ብትል የትም የለም እኮ የለም አለስ ሚስትህን ልጅህን ሚስትህን እንድጠብቅ አድርገህ ወጥተህ ብቻህን ሚውዚክ ኮንሰርት ትገባለህ ወይ ክለብ ሄደህ ሙዚቃም ኮንሰርቱን ብታየው ሌሊት ነው ምናምን እንዴትም አድርገህ ከዛን ደግሞ አይ ካልክ ደግሞ ልጅህን ለሰው ለጎረቤት ወይ ግራንድ ፓረንቶቻቸው ጋር ሰጥተህ አንተና ሚስትህ ትወጣለህ። ሰርከስ እኮ ከግራንድ ፓረንትስ እስከ ግራንድ ችልድረን አራቱንም ኢኳሊ ኢንተርቴን የሚያደርግ የፋሚሊ እንትን ስሜት ያለውና ኢኳሊ ኢንተርቴን ማድረግ የሚችል ትልቅ የመዝናኛ ዘርፍ ነው። ይህንን ህዝቡ መንግስትም ተገንዝቦ ለዚህ ነገር ትኩረት ሊሰጠው ይገባል ብዬ አምናለሁ። ትክክል ነው ተክሎ። ይሄ እኛም የምናምንበት ነው። ያለው የተጀመረው ነገር መቀጠል አለበት የሚል ነው። አሁን ወደ ትምህርት ላይ እንምጣ። የሰርከስ እንደማንኛውም ትምህርት ሰርከስም ትምህርት ያስፈልገዋል። ትምህርቱ አለ ውችዝ እናንተ በየቦታ ያደረጋችሁ ሴንተር ነው። ትምህርት ቤት በለው ደንበኛ ትምህርት ቤት በዲግሪም ባይሰጥም ትምህርት ቤት ነው። ግን ይሄ እንደዚህ ሰርከስ ያደገበት ሀገር ትምህርት ቤት በትምህርት መደገፍ አለበት ነው። ሴንተሮችም ትልልቅ ሴንተሮች አካዳሚዎች መከፈት አለባቸው ነው የተጀመሩትና በጣም ደስ የሚል ጅማሮም አለ። ወደፊት ትልልቅ ነገሮች እናያለን ብለን ነው የምንገምተው። ግን የተለያዩ እንደዚህ በተለይ ሰርከስ ሴንተሮች በተለያዩ ክልሎች መኖር አለባቸው። ሰርከስ ዩኒክ ሀብታችን ነው፣ መጠቀም አለብን ነው። እና ትምህርት ላይ እንዴት ነው የሰርከስን ትምህርት ማሳደግ የምንችለው? ምን አይነት ስትራቴጂ ያስፈልጋል? አሁን ምንድን ነው የጀመርነው ነገር አለ በቅርብ ዓመታት ማለት ነው። የእኛ የኢትዮጵያ ናሽናል ሰርከስ ባህልና ስፖርት ሚኒስቴር እና የቴክኒክና ቮኬሽናል ተቋም ይሄ ምንድን ነው ቮኬሽናል እና እንትን ሚኒስቴር አለ። ሶስታችን ሆነን አሁን አንደኛው ኦልሬዲ የቀረን ቫሊዲቲ ይሄ አርቲስቶቹን ሰብስቦ ቫሊዴሽን ነው የቀረን ማለት ነው። እሱ ነው የቀረን እንጂ የስታንዳርድ ኮፒኬሽን ሰርተናል። በ5 ሌቭል ተሰርተዋል። ሁሉም እዛ ውስጥ ያለው ባለሙያ የሚመዘንበት እንትን ተሰርተዋል ማለት ነው። ከዛም በቃ እሱ አሁን ፓርላማ ሄዶ መጽደቅ አለበት። ፓርላማ ጸድቆ መተግበር አለበት። እኛ ሁላችንም መመዘን አለብን ማለት ነው። ከዛ ኔክስት ስቴፕ የሚሆነው ካሪክለም ነው። ካሪክለም ሲሆን ከታች ጀምሮ አሁን ቲያትር ገብቷል፣ ካሪክለም ውስጥ ሙዚቃ ገብቷል። አሁን ሰርከስም መግባት አለበት። ታውቀዋለህ፣ ስዊድን ሰርከስ ሁሉ ቦታ ያለ ነው። ከየትም አውሮፓ የሰለጠኑ ሀገሮች ላይ ሰርከስ እንደ አንድ እንትን ነው፣ ትምህርት ቤት ላይ ካሪክለም ውስጥ ያለ ነገር ነው። እና እሱም አሁን ካሪክለም ዲቨሎፕመንት ውስጥ ሆኖ ትምህርት ቤት ውስጥ ራሱ አንድ እንትን ይሆናል ማለት ነው። እኛ ደግሞ ተቋሞቻችንን ሴንተሮቻችንን እያሰፋን ሪሊ ቅድም ባልነው ስታንዳርዳቸውን በጠበቁ ሴንተሮች፣ ምክንያቱም አሁን ቅድም እንዳልከው ኦፔሬሽናል ስታንዳርዱ አንዱ ሴንተርም ይለካል። እሱን ሴንተር እንትን እያደረግን እያሳደግን እንደዚህ አይነት ታለንት ያላቸውን ደግሞ ወደዚህ እያመጣን በዛ መንገድ ወደ ፕሮፌሽናል የሚሆኑበት ሀገር ውስጥም የዚህ ኢንተርቴንመንት ላይ ሮል የሚኖራቸውን ነገር በዚህ የሚኖሩበትን ለማህበረሰቡ የሚጠቅሙበትን ራሳቸውን የሚጠቅሙበትን ነገር እያሳደግን መሄድ አለብን ማለት ነው። እና ኦልሬዲ ጅማሮ አለ። ግን በቃ እኔ በተለያየ መድረኮች አሁን እያነሳሁት ያለ ነገር ነው። አክሽን ያስፈልገዋል። በቃ መጽደቅ አንተም ብለህ ነው ቫሊድ አድርገህ ነው ባለሙያዎች መጥተው ሀሳብ ሰጥተውበት ምናምን ኮምፓይል ተደርጎ ቶሎ ወደ ፓርላማ ሄዶ መጽደቅ አለበት። ከቲዮሪ ወደ ፕራክቲክ መገባት አለበት። ከዛም በኋላ ኢሚዲየትሊ የሚቀጥለው ካሪክለሙ ነው ማለት ነው። ካሪክለሙም ልክ እንደዛው። ይህም እንግዲህ የቀደም እንዳልኩ ከወዛው ፖሊሲ ጋር አብራ እንደገናለች። ዋናው ትልልቅ ቁም ነገሮቹ ላይ ፎከስ ማድረጉ ጥሩ ነው። አሁን ያልከው በጣም ጥሩ ዜና ነው። በእንደዚህ አይነት እዛ ደረጃ ራስ መደረሱ ትልቅ ሪዛልት ነው እና ይሄ መደገፍ አለበት። ግን አንዳንዴ የድሮ ነገር ያየነው አሁንም አለ ማለትም ሳይሆን ነገሮች እያንዳንዱ ነገር በጣም ብዙ ጊዜ ይፈጃሉ።
ከጸደቁ በኋላ እንደገና ደግሞ ሌላ ጊዜ ይፈጃሉ እና አሁኑን ግን ተግባሩን መታሰብ አለበት ነው። ግን ጊዜ እያለፈ ነው የሚመጣው። በጣም በፈጠነ መንገድ ጊዜያችን እየሄደ ነው እና ጥሩ ነው። በጣም የሚደግፍ እንደዚህ አይነት ነገሮች ሶሉሽኑ እጃችን ላይ ነው ማለት። ብዙ ጊዜ የኢትዮጵያን ባህል ሴክተር ብዙ ስንዳስሰው እውቀት ሳይኖር ሀሳብ ሳይኖር አይደለም ችግሩ። ቁጭ ብሎ ካለመነጋገር፣ አንዱ አንዱን ካለመደማመጥ፣ በተለይ ከላይ አካባቢ ያለው እንትን የዚህ ለሴክተሩ ያለው አመለካከት ትክክለኛ አለመሆኑ በጣም ጎድቶታል። የዚህ ሴክተር ኢንቨስት መደረግ ያለበት ነው። ግን ኢንቨስት ከተደረገ በኋላ ሚሊየንስ እንደሚያመጣ ያው በእናንተም የታየ ነው። በእኛ ደረጃ ባይዘወይ በእኛ ደረጃ አሁን ኢትዮጵያ ውስጥ በአፌ ሞልቼ ነው ነገር በኮልቸር ነው በአርት ዘርፍ ላይ በእኛ ደረጃ ማለት ፎሪን ከረንሲ እያመጣ ያለ የለም የት አለ? ምን ማለት ነው? ኢትዮጵያ ውስጥ ለኢንዱስትሪ ለመሆን ቅርብ ከሆኑ ጥበቦች መካከል አንዱ ሰርከስ ነው ከፊት ያለው ኦልሬዲ። ምክንያቱም ትልቅ ግብ የሚባለውን ነገር አሳክተናል። እኛ እኮ ማህበሩን ስንመሰርት ዓለም ላይ ምንም የጎደለብን ነገር የለም። ዛሬ ተነስተን የትም ሀገር ላይ ያው ታውቃለህ፣ ብዙ ቲያትር ቤት ስዊድን ብዙ ቲያትር ቤት ዳይሬክት አድርጌያለሁ፣ ስክሪፕት ጽፌያለሁ ምናምን ብዙ ዓለም ላይ ሰርቻለሁ ምናምን ብዙ ዓለም ላይ ማለት ነው። ምንም ችግር የለብኝም እዛ ላለ ነገር። ግን ቁጭ ብለን ተወያይተን ሀገራችን ላይ በቃ መስራት አለብን። ሀገራችን ላይ ይሄን ነገር የሚገጥሙን ቻሌንጆች አሉ። እነሱ ቢኖሩ ምን ፈጥር እንደምንችል ስለምናውቀው እነዛን ነገሮች እስቲ እንፍታ ብለን ነው በማህበር ራሱ የተሰባሰብ ነው ማለት ነው። እና በጣም ደስ የሚል ነው ተክሎ የዛሬ ውይይታችን። እንግዲህ ሌላው እንደው የተወሰኑ 2-3 ጥያቄዎች አሉኝ ከመጨረሳችን በፊት። አንደኛው እስቲ ምሳሌ ስጠን፣ እንዴት አድርጎ ነው የሰውን ባለሙያውን ህይወት የለወጠው? አሁን እናውቃለን አርቲስቶች ኢቨን ኮንትራክት ይሄዳሉ፣ ቱር ያደርጋሉ። በምን አይነት መንገድ ነው እየተጠቀሙ ያሉት? ምንድን ነው የሚያገኙት? እስቲ በምሳሌ እያደረክ ንገረንና ሰው ግልጽ ጥያቄ። አሁን ምንድነው እኛ ጋር አሁን ምንድነው ቅድም እንዳልኩ አንድ አሰልጣኝ አንድ የሰርከስ ልጅን ወደ ትምህርት ቤቱ ያመጣል። ከታች ጀምሮ ግራስሩት ሌቭል ጀምሮ እያሳደገው ከ7 ዓመት ጀምሮ እያሳደገው ይመጣል። እንደ ሰውነት እንትኑና የአይምሮ ቅልጥፍናው ስራዎቹን የካቴጎራይዝ እያደረገለት ይሄዳል። ከዛም በኋላ ልክ ሲያድግና ወደ ፐርፎርማንስ ደረጃ ሲደርስ እና እዚህ የፐርፎርም የማድረግ ኤክስፔሪንስ ልክ ሲያገኝ ኢንተርናሽናል ሲቪ ይዘጋጅለታል። ሲቪ ዲቨሎፕ ይሄን የሚሰሩት ማኔጀሮች ናቸው። ከአሰልጣኙ ይወጣል ማለት ነው። ማናጀሮች ይህንን ሲቪ ያዘጋጃሉ። ከት ያልሆነ ያልተቆራረጠ ቪዲዮ ይሰራል፣ ፎቶዎች ይሰራሉ። ወደ ፕሮሞት ወደ መደረግ ይገባል። ዓለም ላይ ፕላትፎርሞች አሉ ይህንን ፕሮሞት የምናደርግባቸው እኛም ሜምበር የሆንባቸው ፕላትፎርሞች አሉ። ሁለተኛ አሁን ላይ ደግሞ እኛም ባንፈልግ የኢትዮጵያ አርቲስት በቃ ጫውነን በቃ የትም ቦታ ላይ ያለን ይፈልጋል። እነሱ ጎግል ብታደርግ ዘ ሞስት ዋንትድ ምናምን ሰርከስ አርቲስት ሰርከስ ተፈላጊ የሰርከስ ተፈላጊ አርቲስት ሀገር ብለህ ጎግል ብታደርግ ኢትዮጵያ ነው የሚያመጣ። ኢትዮጵያ ሞንጎሊያን ነው የሚያመጣ ማለት በዛ ደረጃ ማለት እንፈልጋለን ማለት። ስለዚህ ለእንደዚህ አይነት ሰዎች ለማርኬት እናቀርባለን። ስናቀርብ አሁን ላይ ባለው ሂደት ከትንሹ ከ1500 ዩሮ ጀምሮ ፐርመንስ እስከ 16,000 ምናምን ዩሮ ድረስ ማግኘት የሚችሉ አርቲስቶችን አፍርተናል። የዓለማችን ትልቁ ሰርከስ ዲሶሊ ትልቁ እንግዲህ የዓለማችን ትልቁ የቢሊየንስ ባለቤቱ ጨረቃ ላይ ሄደ በቃ ትልቅ የምትለው እዛ ጀምረ እስከ ትንንሽ የሰርከስ ፌስቲቫሎች ድረስ አርቲስቶችን እናቀርባለን። በወር እስከ 10 ምናምን ሺህ ድረስ ተከፋይ የሆኑ አርቲስቶች አሉ ማለት ነው። እነዚህ አርቲስቶች እንትን ሲላቸው እኛ ደግሞ ኮንትራቶች አሉ። አሁን ኢትዮጵያ ውስጥ እየሰራ ነው ያለ ነው በማህበር የአርቲስት ዝውውሮችን የመከታተል የመቆጣጠር ይሄ የኮሚሽን ምክንያቱም አሰልጣኙ 10% ማናጀሮቹ የሚወስዱት ኮርስ እንትን አለ። እሱን ነገር ይዳረጋል። በዛ መሰረት ውል ይዋዋላሉ። አርቲስቱን ይሸጣል ማለት ልክ ዓለሙ ሌላ ዓለም ላይ እግር ኳስ ላይ ያለ እንደዛ አድርገን ይሸጣል። በዛ ልጆቹ አሁን ላይ ሀብታሞች ናቸው። በጣም ሃይ ፔድ ናቸው። ሃይ ኤክስፖዝድ ናቸው። በጣም ኤክስፔሪንሳቸው በጣም ትልቅ ነው። ትልልቅ የዓለም መድረኮች ላይ ብዙ ሀገሮች የቱሪዝም ቪዲዮዎቻቸው ፕሮሞሽን ቪዲዮዎቻቸው
በእኛ ልጆች እንደሚሰሩ ታውቃለሁ። ብዙ ቦታ ያየሁት ብዙ ሀገር ላይ በተለይ እነዚህ የሳመር ቬኑ የሆኑ ሀገሮች እንዳሉ ካሪቢያኖቹ እንዳሉ ሁሉ የኢትዮጵያን ሰርከስ አርቲስት ተጠቅመው ነው ቱሪዝሙን ፕሮሞት የሚያደርጉት። ሶ በዛ ደረጃ ኢንፍሉዌንሻል ሆነናል ማለት ነው። እነዚህ ልጆች ገንዘቡን ይዘው ይመጣሉ። እዚህ ምንድን ነው አሁን ላይ እኛ ሁልጊዜ ፊልም እናደርገዋለን እንደኛ አሁን እንደ ማኔጀር እንደ አንድ አርቲስቲክ ሰው እና ይህን ሴክተር እንደሚመራ ልጆቹ ላይ እንደምንፈልገው ኢምፓክቱን ገንዘብ ያገኛሉ ምን ይላሉ። ግን አብዛኛው ልጅ እንዳልኩ ከዝቅተኛ ቤተሰብ የመጡ ልጆች ስለሆኑ ሞር ገንዘባቸውን ወደኋላ ሄደው የማወራረድ የቤተሰቦቻቸው ቤት የመግዛት መኪና የመግዛት ለወንድሞቻቸው ስራ ዕድል የመፍጠር መኪና ገዝተው የመስጠት እዚህ ላይ ነው ያሉት አብዛኞቹ ማለት ነው። ደግሞ በጣም ደግሞ ሃይ ሌቭል ሆነው ጥሩ ቤት፣ ጥሩ መኪና፣ ጥሩ ኑሮ ቫኬሽናቸውን እየሄዱ ውጭ የሚያሳልፉም ልጆች አሉ ማለት ነው። ስለዚህ ህይወታቸው በዚህን ያህል ደረጃ የተቀየሩ አርቲስቶች አሉ። ኢቨን ቱር ስታደርጉ ደግሞ ለአንድ ግለሰብ ሳይሆን በጅምላ ደግሞ ብዙ የምታገኙበት ፖሲቢሊቲ እኔ ትዝ ይለኛል። ኢቨን ሰርከስ ደብረ ብርሃን የአንተ በስዊድን ለብዙ ወሮች ስትቆይ ከዛ በኋላ ህፃን ልጅ የነበረችው ልጅ ሀብታምነሻው እንዴፋ ልጅ አሁን እኔ የምታወቅበት ፊዚካል ቲያትሩ ባለፈ ኢንክሉሲቭ የሆነ ፐርፎርማንስ በመስራት ነው። ይሄ የተለያዩ አቢሊቲዎች አካል ጉዳተኞች ዴፍ እነዚህን አንድ ላይ አድርጌ ነው የኔ ስራዎች ካያቸው በጣም ኢንክሉሲቭ ናቸው እና እነዚህ አሁን ሀብታምነሽ እንደምሳሌ ብታመጣት ሁለት ቤት ሰርታለች ለቤተሰቦቿ ምናምን። ዛሬ ላይ ጀርመን ሀገር እንትን እያለች ነው ያለችው፣ እዛ እየኖረች ነው ያለችው፣ እየሰራች እየኖረች ነው ያለችው። ታምሩን ይሄ የዓለም ድንቃድንቅ መዝገብ ሪኮርድ የሰበረውን ታምሩን በምታየው ሰርከስ ደብረ ብርሃን እዛ ካርጎ ላይ ነበረ ፕሮዳክሽን እኔ ዳይሬክት ያደረኩት ላይ አንገሬስ ቲያትር። እነዚህ ልጆች በህይወታቸው ትልቅ አሁን ታምሩ ትልልቅ ቲያትር ቤቶች ጀርመን ላይ ነው የሚሰራው። ፐርፎርመር ነው አካል ጉዳተኛ። እንግዲህ አስበው ይሄ ልጅ ከሆነ ጊዜ በፊት ላሊበላ ውስጥ እንደዚህ እየተዳየ የሚሄድ ልጅ ዞር በል እየተባለ በኩርኩም የሚመታ ልጅ ጓደኞቹ መተውት ሲሮጡ ራሱ ሮጦ የማይዛቸው ልጅ የነበረ ዛሬ ላይ ህይወቱ ተቀይሮ ጀርመን ሀገር ላይ ትልቅ የሰርከስ ካምፓኒ እና ቲያትር ቤት ላይ እየሰራ ያ ማለት ተግዶ ባለሙያዎቹ ራሳቸውንም ያሻሽላሉ፣ ቤተሰባቸውን ያሻሽላሉ፣ አገር ያሳውቃሉ። በጣም የሚያደርጉት ኮንትሪቢዩት በጣም የሚገርም ነው እና ይሄ ሁል ጊዜ የማስበውና ጥሩ ያነሳ ነው የሚሰማ ይስማ ነው። ጥቅሙ በጣም ሰፊ ነው። ሀገራችን ላይ የዚህ ሴክተር ላይ ኢንቨስት ካረግን የሚገርም ሚራክል መስራት ይቻላል ነው። ሰዓታችን እያለቀ ነው። በጣም ብዙ ነገር ማውራት እንችላለን፣ ግን ጥሩ ነገር ነው ያነሳ ነው። እንግዲህ አንስታቸዋል፣ ግን ለሰርከሱ ይህንን ቢሆንልን ብለህ በተከታታይ የምታነሳቸው ነገሮችን እስቲ ጠቀል አድርገህ ንገረን። ይሄ ቢሆን ጥሩ ነው የሚለውን ምክንያቱም ይሄ በጣም ችግሮቹን አንስተናል፣ መሆን ያለባቸውንም ነገር አንስተናል። ግን እስቲ ጨመቅ እናድርገውና አንደኛው ያው ፖሊሲ ነው። ፖሊሲው ኢንክሉሲቭ መሆን አለበት። ኢንክሉሲቭ መሆን አለበት ስለ አሁንም ስጋቴ የሚያተኩረው የሆነ የተለመዱት እስከዛሬ የመጣው አይነት የፐርፎርሚንግ አርት እንትን ውስጥ ከሆነ ሌላ ጉዳይ ነው። ኢንክሉሲቭ መሆን አለበት። ይሄ ሞደርን አርቶችን ወጣቶች አሁን ላይ ኤክስፐሪመንት ማድረግ ይፈልጋሉ። በሚውዚኩ በሁሉም በሰርከሱ በሁሉም ኤክስፐሪመንት ማድረግ የሚፈልግ ወጣት ያለበት ሀገር ነው። ለወጣቶቹ በጣም ኢንክሉሲቭ የሆነ ይሄ ኮንቴምፖራሪ እና እንትኑን ያማከለ ፖሊሲ መኖር አለበት። እሱ በጣም ቤዚክ ነገር ነው ብዬ አስባለሁ። ከእሱ ጋር ተያይዞ አብረው የሚመለሱ የኢንቨስትመንት የቦታ ጉዳዮች እኛ ጋር አሁን በገንዘባቸው መስራት የሚችሉ 3 ተቋም መስራት እንችላለን። በገንዘባችን ምንም ሳይለምኑ ማንንም እንትን ሳይሉ መስራት የሚችሉ ፕሮፖዛሎች አሉ እኛ ጋር ሰርከስ። ግን በምን ቦታ ያገኙ? እንደዚህ አይነት የኢንቨስትመንት ምላሾችን ራሱ ጥያቄዎችን መልስ የሚያሰጡ ነገሮች ይኖራሉ ብዬ አስባለሁ። ከዛን ውጪ መንግስት ሴክተሩ ላይ ከኢንዲቪዥዋልስ አስተሳሰብ አሁን እንደዚህ አሁን ማህበሩ እኔ ሁልጊዜ አሁን ማህበር ስለምመራው አይደለም በጋር እኔ የተወሰነ ጊዜ ድረስ ነው የምመራው። ደግሞ ኔክስት የሆነ ሰው ደግሞ ይቀጥላል እና ማህበር ላይ እምነት የማሳደር ይሄ ኢንዲቪዥዋል አስተሳሰቦች ሳይሆኑ ስትራቴጂክ የሆኑ በጣም ኢንክሉሲቭ የሆኑ
ነገሮች ላይ መንግስትም ባይዘቦይ ባለፈውም ጠቅላይ ሚኒስቴሩም በጣም ኮት አድርገው የተናገሩት ነገር ነው። ሶ ይሄ ተሰብስበህ አደራጅተህ ጥያቄ ይሄን የቀረቡትን ነገሮች ላይ ምላሽ የሚሰጥበት አግባብ ይሄ ከኢንዲቪዥዋል ይሄ እሱ ነው ሰርጎ ገብ እየሆነ የሚያስቸግርህና አስተሳሰብ ኮሌክቲቭ የሆነ አስተሳሰብ መጥቶ እነዛን ነገሮች ላይ በደንብ ስትራቴጂዎች ላይ በጋራ ሆነው መስራት ያስፈልጋል። ሌላኛው እኛ ጋር በጣም ኤክስፖዠር አለ፣ ዓለም አቀፍ ኤክስፖዠሮች አሉ በውስጣችን። እኔ ብቻ ሳልሆን በጣም ብዙ ባለሙያዎች አሉ፣ ብዙ ኤክስፒሪየንስ ያላቸው። እነሱን ሰብስበን አሁን የጀመርናቸው ነገሮች አሉ። ፌስቲቫል ቬኑ የማድረግ ነገር፣ እሱም ሌላኛው በጣም ትልቅ ትኩረት አድርገን እየሰራ ነው ያለ ነው። አገሪቷ እንደዚህ ያምራለች፣ ከተማዋ እንደዚህ ያምራለች። ብዙ ቦታዎች ሄጄ እኔ ጎብኝቻለሁ፣ ጅማን ጎብኝቻለሁ። ብዙ እነዚህ እንትን ያሉ ቦታዎች አይተናል። እነዛ ቦታዎች ሰው ይፈልጋሉ፣ ዓለም ሰው መሳብ። የኛ ደግሞ ሄደን እያዝናናቸው ነው። ለመሳብ ቅርቡ የኛ ዘርፍ ነው ብዬ አስባለሁ። እና እንደዚህ አይነት ነገሮች ላይ በጣም መንግስት ትኩረት አድርጎ ሊደግፈን ይገባል ብዬ ሌላኛው የማስበው ነገር ነው። ከዛ ጋር ተያይዞ የዚህ ካሪክለም ጋር ከኢንፍራስትራክቸር ጋር ተያይዞ ያለው ነገር፣ ከኢንሹራንስ ጋር ቀደም ያነሳውል ነገር በጣም ለአርቲስቶቹ ቤዚክ ነው። ከዛ እኛ ጋር ደግሞ የኢትዮጵያ ሰርከስ አርቲስት ዳታቤዝ ሊኖረው ይገባል። እያንዳንዱ አርቲስት ዳታቤዝ ውስጥ ገብቶ እንደ ሙያው በሌቭሉ እንደቀደም እንዳልኩ ተለክቶ ያ ነገር ያስፈልጋል ብዬ አስባለሁ። እነዚህ ነገሮች በዚህ ባሉ በቅርብ ዓመታቶች ውስጥ በጣም ወሳኝና ጠቃሚ ነገሮች ናቸው ብዬ አስባለሁ። እንግዲህ እነዚህን ስናደርግ ብቻችንን የምናከናውነው ነገር አይደለም። መንግስት ትልቁን ፓርቲ ይዛል። ሌላኛው እንደ ሰላም ኢትዮጵያ እንደዚሁም ደግሞ ያሉ ሌሎችም አካላቶች አብረን ይህንን ዘርፍ የማሳደግ ላይ ትልቅ እንትን ይኖረዋል ብዬ አስባለሁ። እንግዲህ ሰርከስ ብራይት የሆነ ፊውቸር ነው ያለው። እዛ ላይ አስምረንበታል፣ ምንም ጥያቄ የለም። ግን ስራው የሁሉም ነው። የመንግስትም ስራ አለ፣ ምንም ጥያቄ የለም። የአንዱ ብቻ ስራ አይደለም። አብሮ አሁን የተጀመረው አስተሳሰብ የተጀመረው መነጋገር ቢቀጥል የኛ አሁን የተነጋገርንባቸው ትልልቁ የሚገርሙ አይነት ነገሮች ሁሉ በ10 ደብል አድገው ሰርከስ አሁን እንዳልከው ሰርከስ ወይም አገራችን የሰርከስ ሀብ የአፍሪካን ቀርቶ የዓለም እንድትሆን ምኞታችን ነው። ይሄንን የዛሬውን ፖድካስት አብረን ብዙ ነገር ስላወራን እና ይሄንን ፈቃደኛ ሆነ ስለመጣ በጣም እናመሰግናለን ተክለ። እኔም በጣም አመሰግናለሁ ተሺ ስለጋበዝከኝ። ሰላም ኢትዮጵያም በዚህ በኮኔክት ፎር ካልቸር አፍሪካ ስም በጣም አድርጌ ያመሰግናለሁ። ቅድም እንዳልከው ይሄ 1% ጉዳይ ለከሌ የምንለው ሳይሆን የሁላችንም የባለሙያዎቹ መንግስትም ይሄን ነገር ትኩረት ቢሰጠው ደግሞ በጣም ሊያግዝ የሚችል ነገር ነው። ባለፈውም የተለያዩ መድረኮች ላይ አንስተናቸዋል። በዛ ስም እንግዲህ እንግዳ ስላደረጋችሁኝ በጣም አድርጌ ያመሰግናለሁ። እኔም በሰላምና በሰላም ሰራተኞች በሙሉ በጣም እናመሰግናለን። እንግዶቻችን የዛሬውን የኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት ዝግጅታችን በዚህ እናበቃለን። የኮኔክት ፎር ካልቸር አፍሪካ ዋናው ሀሳብ የአፍሪካ ሀገሮች ካላቸው በጀት ላይ 1% ለባህልና ለፈጠራ ዘርፍ እንዲያረጉ የሚል ሀሳብ ነው። ያን ደግሞ ስምምነት አለ። ስምምነቱ እውን እንዲሆንና የአፍሪካ ባህል እንዲያድጎ አፍሪካ ካለው የባህልና ፈጠራ ዘርፍ ትልቅ ተጠቃሚ እንዲሆን ይረዳል ብለን እንገምታለን። በሚቀጥለው ጊዜ በሌላ እንግዳ እስከምንገናኝ ደህና ሁኑ።